ቴክኖሎጂ ጥቅም እንዳለው ጉዳት አለው። ቴክኖሎጂ ካበረከተልን መካከለ አንዱ ሞባይል ነው። ሞባይል ደግሞ እጅግ በጣም ጠቃሚ ነው። ብዙ ነገር እንጠቀምበታለን። ሞባይል ጥቅም ብቻ ሳይሆን አንዳንድ ጊዜ ባይኖቻችን ላይም በጀርባ አጥንቶቻችን ላይም ብዙ ጉዳት ያመጡብናል። ለምሳሌ ዛሬ የሚያሳያችሁ አይናችን ሞባይሉን ስንጠቀም አይናችን እንዳይጎዳ እንዴት አድርገን እንጠቀማለን የሚለውን ወይ ደግሞ ባጭሩ ለአይናችን የሚሆን ከለር በመምረጥ ሴቲንጉን በማስተካከል ብዙ ጊዜ የምንጠቀመው YouTube ስለሆነ ወይ ደግሞ FB ሊሆን ይችላል። ግን ያንዳንዱ አፖች የራሳቸው ከለር ማስተካከያ ሊሆን ይችላል። ሴቲንግ ማስተካከያዎች ብዙ አላቸው። ከዛ መካከል ዛሬ የሚያሳያችሁ የዩቲዩብ ነው። ዩቲዩብ ስንጠቀም ላይናችን የሚሆን ከለር መምረጥ ስለሚኖርብን ያንን በማስተካከል ላይናችን የሚሆን ከለር ኬት እንደምናገኘው እንዴት እንደምናስተካክለው ላሳያችሁ። ላይክ ሰብስክራይብ ማድረግ ሰላማችሁ ይብዛልኝ እያልኩኝ ለዛሬ ወደ አመጣሁላችሁ ጉዳይ እገባለሁ በቀጥታ። እናንተም ደግሞ ቪዲዮ ላይክ በማድረግ ጀምሩ ማለት ነው። አዲስ ሆናችሁ ደግሞ እንዲሁ ሰብስክራይብ በማድረግ የዚህ ቻናል ቤተሰብ ሁኑ። ሁላችሁም ከልብ አመሰግናለሁ። ቪዲዮውን እስከመጨረሻው ተከታተሉ፣ ጠቅማችኋል። እንዲሁ ደግሞ ለሌሎችም ሼር ማድረግ አይረሳ። በቀጥታ የዩቲዩባችን ዩዘር ከፈለ ዩቲዩብ በቀጥታ ዩቲዩብን ከፍታለሁ። ዩቲዩብ ስንከፍት እንዲከፈትልን አለ አይደለ? ስለዚህ ዩቲዩብ ብቻ አይደለም የትኛው ቲክቶክ ሊሆን ይችላል። እንዲሁ ደግሞ በቃ እናንተ ብዙ ጊዜ የምትጠቀሙ ብዙ ጊዜ የምታሳልፉበት በቃ ብዙ ታይም የምታሳልፉበት ዩቲዩብ ቲክቶክ እንዲሁ ደግሞ FB ሊሆን ይችላል። ስለዚህ ላይቱን በመቀነስ የአይናችን ጤና እንጠብቃለን። አሁን ለምሳሌ ነጭ ነው ይህን ስክሪን ወደ ደርቲ ከለር መቀየር በጣም ቀላል ያለች ነች፣ ግን ጥቅሟ በጣም ትልቅ። ስለዚህ ምን ምታደረጉ በቀጥታ አሁን እኔ ዛሬ የማሳያችሁ የዩቱብ የማሳያችሁ እና እናንተ ስትጠቀሙ ዩቱብ እንዲህ ስትጠቀሙ ለኛ ስልኩ ወደ ራሳችን ተጋርገ ነው የምንጠቀመው። ሲቀጥል ደግሞ ብራይትነሱ አንዳንድ ሰው ያው ለምሳሌ ይህን እስከ መጨረሻ ከፍቶ የማያስዋል ይህ ማለት በጣም ላይኖች ጉዳት የሚያመር ከሚያመጣበት አለ። ስለዚህ ይህን ለመከላከል አንዳንድ ሴቲንጎችን አስተካክለን ለአይናችን የሚሆን እንደሚሆን አድርገን መጠቀም ይኖርብናል ማለት ነው። ስለዚህ ወሬ አላበዛባቸው ወደ ጉዳዩ እንገባለን። ወደ ጉዳዩ ስንገባ በቀጥታ እንግዲህ የዚህ ነጭ ስክሪኑ ወደ ጥቁር ያለው ለመቀየር በመጀመሪያ እዚች ከምትን ፕሮፋይላችን ወዳለችበት ሄደን ክሊክ እናደርግ። እሷን ክሊክ እንዳደረግ ነው ይቅርታ እሷን ክሊክ እንዳደረግ ነው ያው እሷን ከፍታለን። እሷን ክሊክ እንዳደረግ ምንድን ነው የሚመጣለን? ያው ብዙ ዝርዝሮች ይመጡልናል። ያው ሴቲንግ ውስጥ መግባት ነው። ሴቲንግ ማስተካከል ብቻ ስለሆነ ቀላል ያለች ነች። ብዙዎቻችሁ እንደምትጠቀሙ እርግጠኛ ነኝ። ግን ያው ደግሞ መጠቀም ፈልጋችሁ ምናልባት ቦታ የጠፋችባችሁ ደግሞ ያው ቪዲዮ በማየት አስተካክሉ ማለት ነው። ማንኛውም በሞባይል የምትጠቀሙ ልጆች በትክክል የምትጠቀሙ አሪፍ ነው፣ በሞባይል የምትጠቀሙ ማለት ነው። ስለዚህ አሁን ዘርዘር ነጩ አሁን ያው ቲኬት ያደረገበት ነጭ ነው። ስለዚህ እሱን ላይናችን ጥሩ አይደለም ማለት ነው። ስለዚህ አሁን ቀጥታ እኔ ሶስተኛ ላይ እንዳለው ዳርክ ከለር ማለሽ ላሳያችሁ። ዳርክ ከለር የምትጠቀሙ ነጭ ነው
ወደዚህ ቀየርኩኝ ማለት ነው። ማለት ስለዚህ ይሄ መጣል ስለዚህ ያው በጣም አመቺ ነው። ይጎዳን ነገር የለም። ከዚህ ውስጥ መውጣት ስንወጣ ይኸው ቅድም እነኚህ ነጭ ነበር። ይሄ ቦታ በሙሉ ነጭ ነበረ። አሁን ግን ጥቁር ሆኗል ማለት ነው። ስለዚህ ይሄ ለአይናችን ምቹ ነው። ስለዚህ ይህንን እንዲህ በማስተካከል የአይናችን ጤና እንጠብቅ። ወንድሞቼ እህቶቼ፣ ዩቱብም ሊሆን ይችላል ሌላ ፕላትፎርምም ካልሆነ ለምሳሌ ኤፍቢ ሊሆን ይችላል። ቅድም ለመናገር እንደሞከርኩኝ ስለዚህ እሱን በማስተካከል እንድናደርጉ ማለት ነው። እዚች ጋር ደግሞ ያው እንዲህ ስታደርጉ ዳታ ምናምን ሲበራ ይሄን እንደዚህ ቀንሱ። መጨረሻ ላይ በተለይ አብሱላት ማታ ማታ ለሊት ማለት ነው ከመሸ በኋላ ቤታችንን ስንጠቀም በጣም ዜሮ ላይ አድርጋችሁ ተጠቀሙ። ቪዲዮ እንደሚጠቅማችሁ ተስፋ አለኝ። ቪዲዮን ጠቃሚ ነው ካላችሁት ሼር ላይክ አድርጉልኝ። አመሰግናለሁ። ሰላም ነው።